በፊልሙ መግቢያ ትዕይንት ዳኒ የተባለ ወጣት ራንድ ኮርፖሬሽን ህንፃ ውስጥ ሲገባ ያስመለክተናል። ዳኒ ወደ እንግዳ ተቀባዩ በማምራት የድርጅቱ ወራሽ መሆኑን በመናገር አስተዳደሮቹን ማግኘት እንደሚፈልግ ይነግራታል። የደበቃ ሰራተኞቹ እንዲያስወጡት ታደርጋለች። ዳኒ የደበቃ ሰራተኞቹን በኩንጉፉ የፊልም ያሰል ተሸውዷቸው ወደ ውስጥ ይገባል። ወደ አስተዳደሩ ክፍል እንዳመራ ዋርድና ጆ የተባሉ ወንድምና እህት አስተዳዳሪዎችን ያገኛል። ዳኒ ራንድ ነኝ የድርጅቱ ወራሽ አባቴ ዋርድ የዚህ ህንፃ ባለቤት ነው ይላል። ጆይ የማይመስል ነገር አታውራ። የራንድ ቤተሰብ በአውሮፕላን አደጋ ሞተዋል፣ ልጃቸውም ዳኒ በዛው አደጋ ህይወቱ አልፏል ትለዋለች። ዋርድ ይህ ከሆነ 15 ዓመታት ሆኖታል ብሎ ያስወጣዋል። በማግስቱ ዳኒ የኩንጉፉ ልምምድ እያደረገ ሳለ ኮሊን ዊንግ ከተባለች ሴት ጋር ይገጣጠማል። ኮሊን የካራቴ ማሰልጠኛ ማስታወቂያ እየለጠፈች መሆኑን ትነግረዋለች። ዳኒ ጥሩ የመፋለም አቅም እንዳለው በመናገር አብሯትን መስራት ይጠይቃታል። ኮሊን ብቻዬን ነው መስራት የምፈልገው ብላ ጥያቄውን ውድቅ ታደርገዋለች። በሌላ ትዕይንት ዋርድ ወደ አንድ ምስጢራዊ አፓርትመንት ሲገባ እንመለከተዋለን። ዋርድ ከአባቱ ሃሮድ ሚቸም ጋር ይገናኛል። የዋርድ አባት ሃሮድ ከ10 ዓመታት በፊት እንደሞተ አስወርቶ በሚስጥር እየኖረ ይገኛል። ይህን የሚያውቀው ዋርድ ብቻ ነው። ማክስቱ ዳኒ ወደ ራንድ ኮርፖሬሽን በድጋሚ በመምራት ከጆይ ጋር ይገናኛል። ዳኒ ታሪኩን መናገር ሲጀምር ጆይ ወዳጅ መስላ ቀርባ በመድኃኒት ታፈዘዋለች። ዳኒ ከሰመመኑ ሲመለስ ራሱን በአእምሮ ታማሚዎች ሆስፒታል ውስጥ ታስሮ ያገኘዋል። ዳኒ ራንድ መሆኑን በመናገር ሊያሳምነው ይሞክራል። ዳኒ የአውሮፕላን አደጋው ከደረሰብን በኋላ በመነኩሴዎች ተወሰድኩ፣ መነኮሳቱም የብረት ጡንቻ ተፋላሚ እንደሆን አሰለጠኑኝ ይላል። ዶክተሩም የዳኒን ታሪክ ከሰማ በኋላ ብዙ ታማሚዎች ባለባቸው የአእምሮ ህመም ራሳቸውን ያልሆኑትን ሰው አድርገው ያስባሉ፣ ያንተ የተለየ አይደለም ይለዋል። ዳኒ አማራጭ አጥቶ በሆስፒታል ውስጥ በሚገኘው የጋራ ስልክ ይደውላል። በከተማው ብቸኛ የሚያውቃት ሰው ኮሊን ስለሆነች በለጠፈችው ማስታወቂያ ላይ ባገኘው ቁጥሯ በመደወል እንድትረዳው ይጠይቃታል። ኮሊን በቅጡ እንኳን አንተዋወቅም፣ እንደዚህ አይነት ነገር ውስጥም ራሴን ማካተት አልፈልግም ትለዋለች። ሃሮድ ይህ ልጅ የምሩን ነው የሚሆነው፣ በዚህ ደረጃ የሰውየው ልጅ ነኝ ብሎ አይከራከርም ይላል። ሃሮድ ስለ ዳኒ ማንነት በደንብ አጥንቶ ባለበት አርቆ ማስቀመጥ ሳይሻል አይቀርም ይላል። ሮዝ የዳኒን አባት የራንድን ክፍል በመፈተሽ የዳኒን ማንነት ለመሰለል ትሞክራለች። በክፍሉ ውስጥም የዳኒን የልጅነት ፎቶና በልጅነቱ የሚወደውን ከረሜላ ታገኘዋለች። ሮዝ ዳኒን ለመፈተን ከረሜሎቹን ታስልክበታለች። በሌላ በኩል ዋርድ ወደ ኮሊን በማምራት ዳኒ ደብድቦኛል ብለሽ ክሰቺ፣ በዚህም ጥሩ ገንዘብ ታገኛለሽ፣ ዳኒም እዛው የአእምሮ ሐኪም ቤት ውስጥ ይበሰብሳታል ይላታል። ይህ ነገር የባሱን ኮሊንን ዳኒ ንግግር እውነት እንዳለው እንድታምን ያደርጋታል። ኮሊን ዳኒን ትጎበኘውና ለሮዝ የላከውን መልእክት ይዛ ትመለሳለች። ሮዝ የከረሜላውን ዕቃ እንደ ከፈተች ዳኒ ቸኮሌቱን ብቻ መርጦ እንደ ላከላት ትመለከታለች። ሮዝ ልጅ እያሉ እንዲህ እንደሚካፈሉ አስታውሳ ዳኒ እውነት እንደተመለሰ ትረዳለች። በዚህም በሰራችው ስራ ትጸጸታለች። ዳኒ ጽሞናውን ሰብስቦ ሲለማመድ በነበረው የብረት ጡንቻው ሐኪም ቤቱን ደርምሶ ያመልጣል። ዳኒ ወደ ኮኔል ያመራል። ኮኔልም ለጊዜው ማደሪያ እንደምታዘጋጅለት ትነግረዋለች። በማግስቱም ወደ ሮዝ ያመራል። ሮዝ ዳኒ ማንነቱን ቀያይሮ አዲስ ሕይወት እንዲኖርና በዚህም እሷና ወንድሟ 100 ሚሊዮን ዶላር እንደሚከፍሉት ትነግረዋለች። ዳኒ የተመለስኩት ለገንዘብ ብዬ አይደለም፣ አይሆንም ብሏት ይወጣል። ዳኒ እንደወጣም የቤተሰቡ መቃብር ይጎበኛል። መቃብሩ ስፍራ ላይ ያገኘው ሰው አትክልቱን የሚንከባከብበትን ክፍያ የሚያገኘው ከሞቱት ሰዎች ጠበቃ መሆኑን ይናገራል። ወደ ዳኒ አባቱ ጠበቃ የነበረችውን ጄሪ ያገኛታል። ዳኒ ያሳለፈውን ሁሉ ይነግራታል። ጄሪ የዳኒን ታሪክ ከሰማች በኋላ በእጅጉ ታዝናለች። ልትረዳው ፈቃደኛ እንደሆነችም ትነግረዋለች። ጄሪ ጥሩ ማስረጃ ማግኘት ይኖርብናል ትለዋለች። ዳኒ የልደት ማስረጃውን ሊያመጣ ወደ አንድ ሆስፒታል ሲያመራ ዋርድ ግብረ አበሮቹን አስቀድሞ ልኮ ሆስፒታሉን በእሳት ያወድመዋል። ጠበቃው ጆይ ፍቱን ማስረጃ መያዟን በመናገር የራንድ ድርጅት ስብሰባን ትጠራለች። በስብሰባው ላይም ዳኒ ልጅ እያለ ሮዝ ከላከላት ቃቃ የጣት አሻራውን በማመሳከር ዳኒ የራንድ ልጅ መሆኑን ማረጋገጥ መቻሉን ትናገራለች። ዳኒ የድርጅቱ ባለቤትነትን ያውጃል። ዳኒ ባለቤትነቱን ካወጀ በኋላ ድርጅቱ ለማህበረሰቡ የሚያከፋፍለው መድኃኒት በርካሽ ዋጋ እንዲሆን ትእዛዝ ይሰጣል። ዋርድ ለመቃወም ይሞክራል። የዳኒን ትእዛዝን ማንም መሻር ስለማይችል ዋርድ አምኖ ይቀበላል። አመሻሹ ላይ ዳኒ ዋርድን ተከታትሎ ወደ ምስጢራዊ አፓርትመንት ሲገባ ይደርስበታል። በሩ በአሻራ በመቆለፉ መግባት ስለማይችል በሚስጥር ተንጠልጥሎ በመስኮት በኩል ሲገባ
هارلود چنقلاتو متو راسون ياسيتوال داني كسممنو سيملس هارلود كاسر عمتات وفيت اندموتنا اجي تبالا ميستيرو يمعبر كموت ودا هيوت اندملسو يناغرال بنسو كوتترست اگنيالو يلوال هارلود ميستيري ماكو وارد بيچانو باباكر داني نصانتين ستني يلوال ابشاشو لي داني كروزغار وكادرغو ودا ابارتمنتو اندامرا سوف يلبسو وروبلوچ تقاتي كفتوباچوال داني كسبوچو غار يتاغلنا روزين يسلككاتال كسفرو ششتوم ودا كونيل زند يامرالو داني مشاشو لي كبرونو ماري غار بمگنانيت يوايال يبرونو ماري مدانيتو اگا بمقنساچو ينيا سرا قزقزوال لزانو يتقاناچو يلال داني يجما برا بالاتناچو سيل يتيقاچوال سويو اجما حبر ميلون سيسما يقرطا تايقو كسفرو يششال ماگستو داني اند مودي يلاكلتال مودايو گاو كتبالي سي سيون داني سونت لاي ያለን ንቅሳት ያካተተ ነው ዳንኤል ካሽሽ ንግድ ጋር የተያዘ መሆኑን ዋርድ ለማክረው ሲሞክር ዋርድ ስለ ድርጅቱ ስራ ብቻ አዋራኝ ብሎ ጥሎት ይወጣል ዳንኤል በኮሊን ማሰልጠኛ ክሊን የተባለች አዲስ ተማሪዋን ይተዋወቃታል ዳንኤል ኮሊን ባሽሽ ንግዱ ዙሪያ አድራታችን እንፈልጋለን ይላታል አመሻሹ ለወደ ድርጅቱ የሚገባን መኪና በመሰለል በድርጅታቸው ስም ሐሽሽ የሚነግዱትን ሊያጣሩ ይሞክራሉ ዳንኤል ኮንቲነሩን እየመረመረ ሳለ ወስቲ ቆለፈበታል برون تلكفتهم تقاتي درس بطال داني فيلم يوسي قبال بفيلم يوم ياشيشو حقنا باري وشو بيوغوال ولدتم حقنا باري ونوزو ارداتي ستو تال سو يو رادوان اندامي بالنا يجمع بر بغد ازي سراوستن دا كتتو ينا قرال لجو من دا تاقتي چبت ياسر ادا چوال كلير سايتا سبراسين چگروس كتتكو بميل تدنا قتالج የጇ ማራሪ ሆነችም ጋው ያሽሹን ስራ ተባቂ ተገልሏለች ማግስቱ ራድዋን ሁኔታው ተባብሶበት እንመለከታለን ራድዋን እዚ ስራ ውስጥ ገቦ የጁማ ማበር መሪጋው ልጅን ሳቢናን ስላገተችብኝ ነው ይላል ዳኒ ልጅን አስለቅቀልሃለሁ በባህሉ መሰረት ጋው ሶስት ተፋላሚዎች መርጣ ትልካለች እነሱን ካሸነፍኩ ሳቢያን ነጻ ትሆናለች ይሏል ከተሸነፍኩ ደግሞ ከተሞን ለቅቄ መሰደድ ይኖርብኛል ይላል ዳኒ ጋው የመረጠችውን ተፋላሚዎች በመፋለም አልፎ ሳቢያንን ነጻ ያውጣታል ጋውዳኒን ተወረውሯለች ዳኒ ኮደቀበት ተነስቶ ሳቢያንን ይዟት ይወጣል በሌላ በኩል ኮሊንና ክሌር ራድቫንን አማራጫ ተወዳክም ቤት ውስጥውታል በሌላ በኩል ዋርድ በቤቱ ሳለ በጋው ሰዎች ጥቃት ይከፈትበታል ዳኒ ሳይታሰብ ኳላ መጥቶ ይታደገዋል ዳኒ የጋው ሰዎችን ይገረሰሳቸዋል ዋርድ ጥቃት እንደተከፈተበት ለአባቱ ደውሎ ይነግሯል ማግስቱም ዳኒ ወደ ድርጅቱ ሲያመራ ጋው ከሰራው እንደተባረረ ታረደዋለች ዳኒ ጋው ድርጅቱ ላይ ባለ ስልጣን ይገረማል በሌላ በኩል ዋርድ በባንኩ ሂሳብ ውስጥ የነበረው ሙሉ ገንዘብ ይወሰድበታል ዋርድ ነገሩን ለአባቱ ሲያስረዳው ከኔ በድብቅ ስታስቀምጥ የነበርከውን ገንዘብ ተቀብያለሁ ይለዋል ዋርድ በዚህ በጅጉ ይበሳጫል በዚህ ተበሳጨው ዋርድ አባቱን ይገልሏል በሌላ በኩል ዳኒ የጋው መጋዘን ላይ ጥቃት ይከፍታል ዋርድ አባቱን በመግደሉ ከፍተኛ ድባቴ ውስጥ ይዘፈቃል ዳኒ ብሩኑን አስከትሎ ወደ ቻይና ይጓዛል በቻይናም ጋውን ይደርሱባታል ሁሉም ተከፋፍለው ወደ ውስጥ ይገባሉ ተባቂዎቹን ተፋልመው እንዳለፉ ዳኒ እናትና አባቱ የሞቱበት ትዝታ ይመጣበታል በዚህም ጋው እንደገደለቻቸው ይረዳል ዳኒ ህብረቱቾን መታ ተጠቅሞ ይማርካታል በሌላ በኩል ሃርዶር ከተጣለበት ወንዝ በህይወት ይነቃል ዳኒ ጋውን አስሮ ያወጣጣታል ኮሊን የጋው መርስ ወደ ሞት ሊሸኛት እንደሚችል ይረዳሉ ወዲያው ጋው ቡክቶ የሚባል አስተማሪ ይፈውሳታል ትለዋለች ቡክቶ ኮሊን መርምሮ የዳኒ አስማት ብቻ ነው የሚፈውሳት ይላል ዳኒም ይፈውሳታል ማግስቱ ቡክቶ ወደ ማሰልጠኛ ማዕከሉ ይወስዳቸዋል ዳኒ በማዕከሉም ጋውን ያሳስራታል ዳኒ ኮሊን የሚስጥራዊ ጃባል እንደሆነች ተነግሯለች ዳኒን ሲሰማ ንዴቱ መቋቋም ይቸግረዋል ዳኒ በንዴት ያሉበትን የቡክቶ ማሰልጠኛ ሲመረመር ዳኒ ከልጅነቱ ያለፈበትን ህይወት መንገድ ተቀርጾ ይመለከታል ዳኒ በመስጭት ኮምፒውተሩን ያወድመዋል ዳኒ ኮምፒውተሩን እንዳወደመው ቡክቶ ከተፍ ይላል ቡክቶ እጁ እንደላከው ይናገራል ዳኒና ቡክቶ ፍልሜ ውስጥ ይገባሉ
በዚህ መሃል በመንገዳቸው ላይ የተመለከቱ ሰው ዴቪስ ዳኒን ያድነዋል። ሁለቱም በሩ ይዘጋባቸዋል። ዳኒ የብረቶቹን ሊጠቀም ይሞክራም አሎን ይለዋል። ኮሊን ከውጭ በሩን ተከፍትላቸውና ይወጣሉ። እንደውም ዴቪስ ዳኒን ወደ መነኮሳቱ ዓለም ይዞት ለመመለስ እንደመጣ ይነግረዋል። ዳኒ ወደ ገዳሙ መመለስ እንደማይፈልግ ይነግረዋል። ዳኒ እርዳታ ፍለጋ ወደ አርሎድ ያመራል። በሌላ ትዕይንት ቡክቶ ዋርድን በመድኃኒት አደንዝዟት እንመለከተዋለን። ቡክቶ ወደው ጆን ያግታታል። ቡክቶ ዳኒን በቶሎ ካልመጣ ጆይ ትገደላለች ይለዋል። ዳኒ ጆይና አርሎድ ሳይገደሉ በፊት ይደርስላቸዋል። ቡክቶም ዳኒን አስሮ ይዞት ይወጣል። በመንገዳቸው መሃል ዳኒ የብረቶቹን ይመለስለታል። ዳኒ ቡክቶን በዴቪስና ኮሊን እገዛ ይጥለዋል። ዴቪስ ቡክቶን ይገለዋል። በማግስቱ ማርሎ ዳኒን እንዳጭበረበረው ይረዳል። ሃርሎ ዳኒን በአሽሽ ማዘዋወር ሴራ ያጠምደዋል። ፖሊሶቹም ዳኒን ሊወስዱት ሲመጡ ዳኒ ይፋለማቸዋል። ዳኒ ሃርሎድ ከጀርባ ሆኖ ሲያቀናባብር እንደነበር ይገነዘባል። አመሻሹ ላይ ዳኒ ሃርሎድን አደና ይወጣል። ሃርሎድ ራሱን በጠባቂዎች ከቦ እንመለከተዋለን። ዳኒ ጠባቂዎቹን አልፎ ወደ ውስጥ ይገባል። ዳኒና ሃርሎድ ይፋለማሉ። ዳኒ ሃርሎድን ሲመታው በለት ይሰካበታል። ሃርሎድ ሽጉጡን አውጥቶ ሊገለው ሲል ዋርድ በጥይት መጥቶ ይጥለዋል። ድርጅቱ ባለቤትነትም ለዳኒ ይመለስለታል። ዳኒ ኮሊንን አስከትሎ መነኮሳቱን ለመጎብኘት ያመራል። በስፍራው እንደደረሰም የእጁ ቡድን ስፍራውን አጥቅቶ መነኮሳቱን ገሎ ይመለከታል። ይህ ትዕይንት የፊልሙ መዝጊያ ነው።